ተሳፋሪዎች ሰማናል ይህ የራስ መቆጠሪ አንዳራት ሰባት ወደ አዲስ አበባ ሜዳ ሲሆን እኔ እዚህ በራም ማስተናጋጅ ተክታይ ከዋና በራሪ ሄኖክ እና ከመላው የስራ ባለቦች የጋሩ መሆን አስተማማኝና አስደሳች ጉዞ እንዲኖረው ልናረጋግጥሎ እንወዳለን አዲስ አበባ ለመድረስ የሚፈጅበት ጊዜ 50 ደቂቃ ይሆናል የምንደረበትም ከፍታ 25000 ጫማ ነው በማንኛውም ጊዜ ጥያቄያችሁን ለማስተናገድና ፍላጎታችሁን ለማሟላት ፍጹም ዝግጁ ነን በኢትዮጵያ የምግብ በራዎች ላይ ሲጋራ ማጨስ በጥብቅ የተከለከለ መሆኑን እያሳወቅን በመጸዳጃ ቤት ውስጥ ያሉ የጭስ መቆጣጠሪያ መሳሪያዎች መነካካት ፈጽሞ የተከለከለ ነው